የአርሶ አደሩን ህይወት ከመለወጥ ባሻገር በውጭ ምንዛሬ ግኝት ላይ አፈጻጸሙ እያደገ የመጣው የሮዝመሪ ምርት በተለምዶ የስጋ መጥበሻ የሚሰኘው የጥብስ ቅጠል ወይም ሮዝመሪ አይነተ ብዙ ጤናማ ጥቅሞች እንዳለው በባለሙያዎች የሚነገርለት ተክል ነው ከአነስተኛ ጓሮ እንጂ በማሳ ላይ በስፋት ያልተለመደው ሮዝመሪ ከቅርብ ዓመታት ወዲህ ግን በስፋት ማሳ እየተመረተ የአርሶ አደሩን ህይወት እየለወጠ ምርቱም ከሀገር ውስጥ ገበ ያልፎ ወደ ውጭ እየቀረበ የውጭ ምንዛሬ እያስገኘ መጥቷል በስልጥ ዞን መቀመጫ በሆነችው ወራቤ ከተማ አቅራቢያ በምትገኘው አንሼ ቤሶ ቀበሌ ነዋሪ የሆኑት አርሶ አደር ከይር ሁሴን ሮዝመሪን ከጓሮ ከመትከላልፈው ከቅርብ ጊዜ ወዲህ በስፋት በማምረት ኑሯቸውን እየለወጡ ስለመሆኑ ይገልጻሉ አንድ የሮዝመሪን ተክል እስከ ሰባት ዓመት በየአመቱ ምርት እንደሚሰጥ በአሲዳማ መሬት ላይ በቀላሉ የሚመረትና የመሬት ለምነትን የሚጨምር ሰብል እንደሆነም ገልጸዋል በጣም አሲዳማ ለሆኑ መሬቶች በጣም ወሳኝ ምርት ሆኑ ነው የተገኘው ሌላ ደግሞ ኬሚካል አይፈልግም ከመዳበር ያጸዳ ነው የቀን እንሰሳ ያገኘው የማታ እንሰሳ ያገኘው ወላ ኢበብ ውስጡ ላይ ማይገኝ ራሱን ራሱ የተከላከለ ለአገሩ የተመቸና የተስማማ ምርት ነበር ስርአጥ ልጆቻችን በቀላሉ ምርቱን በማግኘት እችን በክፍል እችን አንድ ቦታ በመትከል እችን ብዙ ቦታ ቢያንስ እችን ሰላሳ ቦታ በመቸርቸር በዚህ በሚታየው ማሳ ስታይል ሰርቶ ህፃናት ልጆች አሁን የሚታዩቸው ተማሪዎች ሁሉ የራሳቸው የድርሻ ማሳ አላቸው በዘንዶሮ ምርት ዘመን ከሌሎች አርሶ አደሮች ጋር በኩታገጠም ሮዝመሪ ማልማታቸውን የሚናገሩት አቶ ካይር ሁሴን በትንሹ እስከ መቶ ሺህ ብር ገቢ ለማግኘት እቅዳላቸው አላቸው። ሮዝመሪ መሬትን በሌሎች ሰብሎች ከመሸፈን የተሻለ ውጤታማ እንዳረጋቸው ገልጸው የገበያ ትስስር ጉዳይ ግን ወደፊት ስጋት እንዳይሆንባቸው ጠይቀዋል ምሳሌ አሁን ስንዴ አንድ ጥማት ላይ ወይም አንድ ሄክታር ላይ ከምናገኘው ምርት እዚህ ላይ አንድ ሶስተኛው ትርፍ ሆኖ ይገኝላል እስካሁን ድረስ ባለው ምሳሌ መቶ ሺ አገኛለሁ እንቀልዱም በቀ እንደቀላሉ የስልጤ ዞን ቡናና ቅመማ ቅመም መምሪያ ኃላፊ አቶ ቶፊቅ ኑዱ በበኩላቸው በእናቶች ጓሮ ተወሰኑ የኖረ ሮዝመሪ የገበያ ትስስር በመፍጠር አርሶ አደሩን ማበረታታት በመቻሉ የምርት ሽፋኑን በከፍተኛ ፍጥነት አድጓዋል ብለዋል ለማሳየነትም በ2012 ምርት ዘመን በዞኑ 560 ሄክታር ብቻ የነበረው የሮዝመሪ ማሳ በ2015 ምርት ዘመን ከ3000 ሄክታር በላይ መድረሱን አንስተዋል በአመት የሚገኘው ምርትም ከ8 ወደ 31 ኩንታል አድጓል ነው ያሉት በተያያዘው ምርት ዘመንም ከ51 ኩንታል በላይ ምርት መሰብሰብ መታቅዱን ገልጸው ከዚህም ውስጥ ሰባ በመቶ ወደ ውጭ የሚላክ መሆኑን ተናግረዋል ከዚህ ቀደም ያው በአጥር ዙሪያ ዝም ብሎ እናቶች ለዕለት ውጪያቸው ነበር የሚጠቀሙ የነበሩት ማለት ነው ጠንከር አድርገን በመስራታችን አሁን ላይ ማለት ነው 2015 ነባርና አዲስ ማሳ

ባለስልጣኑ በዘርፉ ይበልጥ ምርታማነትንና የገበያ ተደራሽነትን ለማስፋት የግብይት መመሪያ አዘጋጅቶ ወደ ስራ መግባቱን ገልጸው አርሶ አደሩንና ሀገርን ተጠቃሚ ለማድረግ ስራዎች ተጠናክሮ ይቀጥላሉ ብለዋል ሮዝመሪ በአጭር በሁለትና በሶስት አመት ጊዜ ውስጥ በጣም በስፋት ነው የተሰራውና ወደ 710 ዶላር የተገኘበት ነው እዚህ ይሄ ማለት ምንም ልፋት አይፈልግም የሶይላ ሲዲቲውንም አይፈራም ሌላ መዳበሪያ ምንም ነገር አይፈልግም ይሄ ያለምንም ወጪ በሚመረትበት ጊዜ በተሻለ ዋጋ ሲሸጥ አርሶ አደር ተጠቃሚቱን ያረጋግጣል ማለት ነው እነዚህ ሀይቫሌ የሆኑትን የተሻለ ዋጋ ሊሸጡ ሊያስገኙ የሚችሉ ምርቶችን በማምረት ገበያ በማፈላለግ ይህንን ሽጦ ህይወቱ እንድለወጥ አገሪቷ ደግሞ የውጭ ምንዛር እንድታገኝ የማድረግ ስራዎች በስፋት እንድሰራ ለማድረግ ነው እንግዲህ በዚህ አመት እኛ እንደ ኢትዮጵያ ቡናና ሻይ ባለስልጣን የዚህ አንደኛ ምርትና ምርታማነቱ እንዴት መመረት አለበት የሚል ነገር ራሱ ስትራቴጂ ተዘጋጅቷል ሁለተኛ ነገር ደግሞ ግብይቱ ገበያ በማፈላለግ እንዲዘምን ለማድረግ መመሪያ አዘጋጅተናል የባለስልጣን ዋና ዳይሬክተር ዶክተር አዱኛ ደበላም ሮዝመሪ በኩታ ገጠም መልማቱ መልከ ብዙ ፋይዳ እንዳለው ጠቁመው እንደ ስልጤ ዞን ተመሳሳይ ስነ ባላቸው አካባቢዎችም የሚኖሩ አርሶ አደሮች ምርቱ ሊያለሙ እንደሚገባ አመላክተዋል ማዳበሪያ አይፈልግም ጸረ አይፈልግም በእንስሳት አይጠቀም ስለዚህ የአፈር ለምነትን ያሻሽላል ይሄንን አሁን ደግሞ ስልጤ ላይ ነው ተሞክሮ ሌላ ቦታ ወስደ የምንጠቀምበት በተለይ ደግሞ አሲዳማ አፈር ላይ ወስደን ብንጠቀምበት አንደኛ ምርቶ የተሻለ ነው የሚሆነው ሁለተኛ ደግሞ የአፈር ለምነትን ያስተካክላል የውጭ ምንዛሪ ግኝትን ያሳድጋል ስለዚህ አርሶ አደሮች ልምድ ወስደው ማሳቸው ላይ በሚያገኙት ቦታ አጥራቸው ስር መጠቀም የሚችሉበት ድል ቢፈጥሩ ጥሩ ነው